subscribe to my channel and also press this bell icon. ሰላም የሳሚት ዩቲዩብ ቻናል ተከታታዮች እንዴት ናችሁ? እኔ በጣም ደህና ነኝ እግዚአብሔር ይመስገን። ዛሬ አንድ ስራ ይዤላችሁ መጥቻለሁ። what is bluestack ይላል። bluestack ምንድነው? ኮምፒውተራችን ላይ ማንኛውም ኮምፒውተር ላይ የስልካችን አፕሊኬሽን የአንድሮይድ አፕሊኬሽኖች ራን እንዲያደርጉ የምንጠቀምበት ፍሬምወርክ ወይም አፕሊኬሽን ፕሪ አፕሊኬሽን ሶፍትዌር bluestack ይባላል። ይሄን bluestack እንዴት እንጭናለን ነው? መጀመሪያ ላፕቶፓችን ላይ ወይም ኤኒ ዴስክቶፕ ኮምፒውተር ላይ ይሄን bluestack ኮምፒውተር አፕሊኬሽን ከጫን በኋላ ማንኛውንም የአንድሮይድ አፕሊኬሽን እያወረድን ስልካችን ላይ የምንጠቀምበትን ኢንስቴድ ወይም ራን አሁን ለምሳሌ ዋይፋይ በሌለበት ሰዓት ቢሮ ውስጥ ዴስክቶፕ ኮምፒውተር ካለ ዋይፋይ መጠቀም በስልኬ ሲደብረኝ በዴስክቶፕ ኮምፒውተር ላይ bluestack አውርጄ የስልኮቹን ኢሞባይል ዋት ኤቨሪ አፕሊኬሽን ስልክ ላይ ያሉትን የስልክ አፕሊኬሽኖች አንድሮይድ አፕሊኬሽኖች እዚህ ጋር ጭነን መጠቀም እንችላለን ማለት ነው። ሰው እንዴት እናደርጋለን? መጀመሪያ ጉግል እንገባና bluestack የሚባል አፕሊኬሽን አለ። አትይቺ ነች bluestacks ፎር እኔ ዊንዶው 10 አድርገው ዊንዶው 10 64 ቢት ፍሪ ዳውንሎድ ለቴስት ቨርዥን እቺን ዳውንሎድ አደርጋለሁ ማለት ነው። እቺን ዳውንሎድ አደርጋለሁ ይቻት እቺን ዳውንሎድ ካደረኩ በኋላ ያው እዚህ ጋር ነው። በጣም ገራሚ አፕሊኬሽን ነው በጣም ማለት ነው። በጣም ነው ደስ የሚለኝ። እዚህ ጋር ዳውንሎድ እለዋለሁ። እንጠብቀው ያው ጊዜ መጠበቅ ግድ ይለናል። እየወረደ ነው ዳውንሎድ እየሆነ ነው። ያው እዚህ ጋር እንደምታዩት እንጠብቀው። ደግሜ ክሊክ ስላደረኩት ነው። ይሄኛውን ላጥፈው ይሄኛው ይበቃኛል። አሁን ወርዷል። ሾው ፎልደር ይሄ ማለት ነው አፕሊኬሽኑ። ይሄው ራን አደርገዋለሁ። በዛው አሪፍ ኮምፒውተር ሊሆን ይገባል። ከዛው ብዙ ጊዜ ኮምፒውተራችን ፍጥነቱን እንትን ይልብናል። ደህና ኮምፒውተሮች ላይ ነው በብዛት ራን የሚያደርገው ማለት ነው። እንጠብቀው። ኦልሬዲ ራን እያደረገ ስለሆነ ነው። ሌላ አፕሊኬሽን የሚለው ራሱ ራን እያደረገ ስለሆነ እንጠብቀው። ሪፍሬሽ እያደረግን እንጠብቀው። አሁን መጣ። ያው ኢንስታል እለዋለሁ ይመጣል ማለት ነው። ዳውንሎድ የሚያደርጋቸው ኮምፖነንቶች አሉ፣ ሶፍትዌር ኮምፖነንቶች። እነሱ የግድ መውረድ ይጠበቅባቸዋል። እነሱ ከወረዱ በኋላ ራሱ ይከፍታል ማለት ነው። ራሱ ከከፈተ በኋላ ልክ ስልካችን ላይ የፈለግነውን አፕሊኬሽን ከፕላይ ስቶር እንደምናወርደው ወይም ከጉግል ፕላይ እንደምናወርደው ሁሉ እዚህ ጋር የአንድሮይድ አፕሊኬሽኖችን እናወርዳለን ዴስክቶፕ ኮምፒውተራችን ላይ ወይም ላፕቶፓችን ላይ ኤኒ ኮምፒውተር ላይ ዜን ምክንያቱም ኮምፒውተር ላይ ዊንዶውስ ኦፕሬቲንግ ሲስተም ያለ፣ ስለዚህ ይሄን ዊንዶውስ ኦፕሬቲንግ ሲስተም እኛ በሌላ ፍሬምወርክ እንጠቀመዋለን ማለት ነው። ምክንያቱም ስልካችን ላይ ያሉ አፕሊኬሽኖች ዊንዶውስ ላይ ራን ስለማይሆን ኮምፒውተር ላይ ማለት ነው። ኮምፒውተር ላይ ራን እንዲሆኑ ምን ያስፈልገናል? ቅድሚያ bluestack የተባለ አንድ ሶፍትዌር አለ። እሱን ሶፍትዌር አውርደን ኮምፒውተራችን መጫን ቅድሚያ ይጠበቅብናል። 93 94 አካባቢ ደርሷል እያሄደ ነው። ዘን ይሄን እንሄዳለን። ይሄን እንደጨረሰ የሚያስፈልጉ ኮምፖነንቶችን ኤክስትራክት ያደርጋል። ይሄው በጣም ነው ደስ የሚለው። ተጠቀሙበት። ቢሮ አንዳንዴ የሆነ ኦፊስ ማለት የስልክ ዋይፋይ አሁን ለምሳሌ በስልካችን ስማርትፎን ብዙ ጊዜ ዳታቸው ባክግራውንድ ብዙ ዳታ ስለሚቆጥርብን ዋይፋይ በሌለበት ሰዓት ኮኔክሽን አንጠቀም። ስለዚህ ስልካችን ኢቭን ምንድን ነበር የሚባለው ይሄ ዳታ
ሴቨር ሞድ በሚባለው እናደርግም ዳት ማች የፈለግነውን ያክል ደስታ አይፈጥርልንም። ስለዚህ በስልካችን ምን እናደርጋለን? የስልኩን አፕሊኬሽን ኮምፒውተር ላይ እንድንጭን የሚያፈቅድልን ወይም የሚያስችለን ሶፍትዌር እንጭንና ቀድመን ሌሎች የፈለግነውን የስልክ ሶፍትዌሮች እዛ ፒሲ ላይ መጫን እንችላለን ማለት ነው። ዘን ፒሲው ላይ ይሰራል ማለት ነው። ያን አንድሮይድ አፕሊኬሽን አሳያችኋለሁ አንድ ባንድ። ብቻ ከኔ ጋር ቆዩ። ላይክ፣ ሼር፣ ሰብስክራይብ ይው እንደ ግዴታ ውሰዱት። ምክንያቱም እኔ ቪዲዮዎችን እንድሰራላችሁ አዳዲስ ነገሮችን እንዳመጣ ለኔ እንደ ፕሮሞሽን እንደ ይሆናል አይደለም ሞራሊ እንድትደግፉኝ እንዲያርግ ቻናሉ ብዙ ሰዎች ዘንድ እንዲደርስ ደግሞ ሸር ፌስቡክ ላይ ሆነ ዋትኤቨር ሶሻል ሚዲያ የምትጠቀሙት ሸር አድርጉት። የሚጠቀምበት ሰው ያየዋል። ማለት እንደዚህ አይነት ነገር የሚፈልግ ሰው ይጠቀምበታል። ሁላችንም ተያይዘን እንደግ አድርጉት። በቃ ሰብስክራይብ ላይ ኮሜንት በቃ አድርጉ። ኮሜንት ላይ ምን እንድሰራላችሁ የምትፈልጉትን የአይቲ የኢንፎርሜሽን ቴክኖሎጂ የቴክኒክ ጥያቄዎች ጠይቁ። ማቀውን እሰራለሁ፣ ማላቀውን አፈላልጌ አመጣዋለሁ። ችግር የለም። ዘመኑ አሁን ለኢንፎርሜሽን ኤራ ላይ ነው ያለነውና ምንም የሚከብድ ነገር የለም። ሁሉም ነገር አለ። ቀድሜ እኔ ከኔ ከመድረስ ካንተ ከመድረስ ቀድሞ ካንቺ ከመድረስ ጉዳይ ካልሆነ ሁሉም ነገር በጣም ጨቅ የሆነ የጨቃይ ማባቃ በጣም የታጨቀ ኒውሎጂ ነው ያለው። ይሄን ኒውሎጂ አሁን ከማን ደረሰ አሁን ይሁን ቀድሞ የመድረስ ነገር አይደል? ዘ ዲፈረንስ ኢዝ ዲስ ኦንሊ የጊዜ ጉዳይ ብቻ። ይሄው አሁን እየጨረሰልን ይሄን ከጨረሰ በኋላ ወዲያው ነው እንላለን ማለት ነው። ይሄን እንደጨረሰ ወዲያው ነው እንላለን። ኦልሬዲ እየጨረሰልን ነው። 76% ላይ ነው ኤክስትራክት ያደረገውን ያደረሰልን። እንቀጥላለን ማለት ነው። 95 ኦልሬዲ ሄዷል እያለቀ ነው። 96 ምናምን እየገባ ነው። ዘጠና ስድስት ይሄን ከጫን በኋላ ያው እዚህ ጋር ሾርት ከቱን ክሬት አድርጎልናል። በቃ ይሄን ራን የምናደርገው ማለት ነው። ይሄ እየጨረሰ ነው። ይሄ ሲጨርስ ይሄን መክፈት ነው የሚጠበቅብን ማለት ነው። እንዴት ደስ እንደሚል ብታዩ! ዋው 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 ዋው! ሁሉንም አፕሊኬሽን ነው ምንጭ ነው በማለት በጣም እንጠቀምባቸው ኮኔክሽን ላይ አሁን እንደ ቴሌግራም ዴስክቶፕ ላይ ያለ ቴሌግራም በርግጥ ግን የስልካችን ኢሞ፣ ታንጎ፣ ቫይበር፣ ዋትስአፕ ሌሎች እንግሊዝ ማለት የአካዳሚኮች ለምሳሌ ፕሮግራሚንግ የሚሰሩ በቃ የሚገራርሙ ማለት ነው የፎን አፕሊኬሽኖችን እንዳለ ሞባይል ላይ ያሉ አፕሊኬሽኖችን ኮምፒውተራችን ላይ ያደርጋሉ። ኮምፒውተራችን በቀላሉ መጠቀም እንችላለን ማለት ነው። ምክንያቱም ስልካችን ባትሪ ሊጨርስብን ይችላል አንዳንድ አፕሊኬሽኖች ስንጠቀም። ስለዚህ ስልካችን ባትሪ እንዳይጨርስብን ዴስክቶፕ ላይ አድርገን እንጠቀማለን ማለት ነው። ቢሮ ስልካችን ቻርጅ ሳናደርግ ከቤት ወጥተን ሄደን ሊሆን ይችላል ወደ ቢሮ ወይም ወደ ስራ ቦታ። ዜን ኮምፒውተር በስልካችን ከምንጠቀመው ባትሪ ሊዘጋብኝ ነው አልጠቀም ለወጣ ነው በቃ ቻው ቻው ልንል እንችላለን። ኦንላይን እያወራን ጓደኞቻችን ስልኬ ሊዘጋብኝ ነው ከምንል ዴስክቶፕ ላይ ከሆነ በቃ መጠቀም ነው ጊዜ እስካለን ድረስ ማለት ነው። ያው እየጨረሰልን ነው። ፓውዝ ዩር ፒሲ አንቲቫይረስ ኢፍ ኢት ኢዝ failing with the installation። ያው አንዳንድ ሶፍትዌሮችን ስንጭን አንቲቫይረሶችን የኮምፒውተራችን አንቲቫይረሶች የጫናቸውን ሴኩሪቲ ሶፍትዌሮች ዲሴብል ብናደርጋቸው ሶፍትዌሩን እስከምንጭን ድረስ አሪፍ ነው። ምክንያቱም ሾርት ከት ሊያደርጉብን ይችላሉ። ብዙ ጊዜ ኢንፌክት ያደርጉታል እንትን ሶፍትዌሩ ማለት ነው። መቶ% ያለ ነው።
100% ኢንስታሌሽናችን ጨረሰ ማለት ነው። ከዛ በኋላ አሁን የፈለግነውን ሶፍትዌር ማውረድ ነው በቃ የሚጠበቅብን። ሰርች እያደረግን ይኸው ይሄን አሁን ፕሌይ ስቶራችን ነው። ሶፍትዌሮችን ዳውንሎድ ለማድረግ ይኸው ስልካችን ላይ መጀመሪያ ሳይን ኢን እናደርጋ ጉግል ፕሌይ ላይ ጀስት ይኸው ይሄን ነው እንደዚህ ሳይን ኢን እናደርጋለን ማለት ነው። ሳይን ኢን ካደረግን በኋላ አሁን ኢሜይል ላስገባለት ነው። gmail.com ኔክስት ለዋለሁ። ፓስዋርድ አስገባ ይለኛል። ፓስዋርድ ይኸው እገባለሁ። አግሪ አድርግ ይለኛል። አግሪ ሶፍትዌር ለማውረድ የግድ አካውንት ማስገባት ስላለብን ነው ኢሜል አካውንታችን። ኦኬ እንቀጥል። አክሴፕት አድርግ ይለኛል። ይኸው ጉግል ሰርቪሶችን እንድጠቀም ዳውንሎድ ማድረግን ምናምን በቃ ስልካችን ላይ ዳውንሎድ የምናደርገው የአንድሮይድ አፕሊኬሽኖች እዚህ ጋር መተው ቁጭ አሉ ማለት ነው። ስለዚህ አንድ አፕሊኬሽን እኔ ላውርድ። ለምሳሌ ምንድን ላውርድ? ለምሳሌ ምን ላወርድ እችላለሁ? እስኪ እንደውም ልምረጥ። እስኪ አሪፍ አፕሊኬሽን ካሉ ለምን ዋትስአፕ አላወርድም? ይኸው ኢንስቶል። ስለዚህ በስልኬ ከምጠቀመው ዋትስአፕ ኮኔክሽን ቪዲዮ ቻት ለማድረግ ኮል ለማድረግ የምጠቀምበት ዋትስአፕ በላፕቶፔ አወረድኩ ማለት ነው። ይኸው ኦፕን እለዋለሁ። በቃ ይሰራል ማለት ነው። አግሪ ኤንድ ኮንቲኒው ለኛል። ኮንቲኒው ስልክ ቁጥርና ሀገርን እንምረጥ። መጀመሪያ ኢትዮጵያ ሀገሬ በአንቺ አይደል ወይ ክብሬ ነው የሚለው ድምጻዊያችን። ኤኒዌይስ ኢትዮጵያ እዚህ አካባቢ ነች። ቻት ማማዬ ስልክ ቁጥር ላስገባ። ኔክስት ልበለው። እዚህ ኦኬ ይለኛል። የስ እቀጥላለሁ ማለት ነው። አሁን ሴኩሪቲ ነምበር በኤስኤምኤስ እንዲልክልኝ ላደርግ ነው። ሴኩሪቲ ኮድ ጽፎልኛል። ያው ቀጥታ ገባልኝ ማለት ነው። ቀጥታ ገባልኝ። to find and restore your backup from Google Drive allow WhatsApp access to your contact and your device photo media and ፋይሎችን ካሉ እንትን እንዲያደርግልኝ ነው። ኮንቲኒው ይለዋለሁ። በነገራችን ላይ እኔ አለው አልኩት የዋትስአፕን ብቻ አሳየዋችሁ እንጂ በጣም ብዙ አፕሊኬሽን ነው እንትን ማድረግ የምንችለው። ጊቭ ፐርሚሽን ያው እንደዚህ ሰጠሁት። እንደዚህ ኢሜል አካውንት ማለት ነው። በቃ አለው። በዚህ መልኩ ነው የስልክ አፕሊኬሽኖችን ኮምፒውተር ላይ መጠቀም የምትችሉት ማለት ነው። የስልክ አፕሊኬሽኖችን ኮምፒውተር ላይ በዚህ እንደዚህ ተጠቀማላችሁ ማለት ነው። ታይፕ ዩር ኔም ሄር ይለኛል። ሳሚቴ ካልኩት ያው ዩቲዩብ ቻናሉን በለው ላይክ፣ ሼር፣ ሰብስክራይብ የምታደርጉት ነው። በዚህ ክሬት ላደርገው። ዜን ቀጣዩ ኢንቫይት ኤ ፍሬንድ ይለኛል። ኢንቫይት ማድረግ እችላለሁ፣ መተው እችላለሁ። ልተው እባካችሁ ተርኖን ላድርገው። ለማንኛውም ኒርባይ የሆነ ነገር ሼር እንዲሆኑልኝ ነው። እየሄደ ነው። ይሄን ይመስላል።
ፕሮፋይል ይሄው በቃ ሁሉም ነገር አለ አሁን ማለት ይቻላል። ባክ ልበለው ካሜራ ገባው። ኮል ማድረግ ብፈልግ ኮንታክቶችን አሁን ኢንቫይት ፍሬንድ ማድረግ ብፈልግ እዚህ ጋር እንትን እላለሁ። ኤኒዌይስ ይሄ ይቅርብን። ዞሮ ዞሮ ዋትስአፕ ላይ ያሉ እንትኖችን አሁን እዚህ ማግኘት እችላለሁ ማለት ነው። አሁን ፍሬንዶቼ የኮንታክት ነው ኮንታክት ኢንቫይት ፍሬንድ እዚህ ጋር ላለው ምንድነው ብሉቱዝ ሎኬሽን ተርኖፋ ስልኬን የግድ ተርኖፋ ማድረግ ስላለብኝ ነው። ኤኒዌይስ አንድሮይድ አፕሊኬሽን ጫን ማለት ነው። ለምን ሌላ ጌም ጭኝ አላሳያችሁም? ከፈለጋችሁ ለምሳሌ ምን አይነት ጌም ልጫን መሰላችሁ? ወይም ቲክቶክ በስልኬ ቲክቶክን መጫን ከፈለግ ይኸው ሁሉንም አንድሮይድ አፕሊኬሽኖች ስልካችን ላይ እንጭናለን ማለት ነው። በሌላ አነጋገር ሁሉንም ማለት ነው። ይኸው 53% ደረሰ ጫንኩ። በቃ ኦፕን እለዋለሁ ይገባል ማለት ነው። በቃ አሁን ምንድን እንትን አልኩ ማለት ነው። አሁን በፌስቡክ ባለው በኔ እንትን ይግባል ስላልኩ ልበለው ቲክቶክንም ጫንኩት። ሁሉንም ነገር መጫን እንደምንችል እዚህ ጋር ለማሳየት ነው። ጀስት ይሄን ይመስላል ማለት ነው። አሁን የእንትን ይሄ የቲክቶክን አሁንም በዛው መስመር ሎጊን ላድርግና ላሳያችሁ። ቲክቶክ ራሱ ሙሉ ይሰራል ማለት ነው። ኮንቲኒው አድርግልኝ አልኩት። ሴቭ ፓስወርድን ያድርግልኝ ይገባል ማለት ነው። ስለዚህ አንድሮይድ አፕሊኬሽኖችን በዚህ መሰረት እንትን ማለት እንችላለን ማለት ነው። ሳይን አፕ ዋይ ኪፕ ያድርግ። በቃ መጣልኝ። አሁን እስኪ አርቶች ምናምን ፈኒዎች እነዚህ ነገሮች ወደ እኔ እንትን እንዲደርሱ ላደርግ ኔክስት ልበለው። ሌላው ይብቃኝ። ከሞላው ስታርት ዋቺንግ ቲክቶክን በዚህ መሰረት ጫንኩት ማለት ነው ላፕቶፔ። አይገርምም? ስለዚህ ብዙ እንትኖችን መጠቀም እንደምችል ነው እያሳየኋችሁ ያለሁት። የፈለጋችሁትን ያክል የአንድሮይድ አፕሊኬሽን እዚህ ጋር መጫን ትችላላችሁ ማለት ነው። ቻናሉን ሳሚት ዩቲዩብ ቻናሉን ላይክ፣ ሼር፣ ሰብስክራይብ አድርጉት። እስከዚህ ስለነበረን አመሰግናለን። ስለነበረን ጊዜ ቆይታ በሌሎች ቪዲዮዎች እስክመለስ ድረስ መልካም ጊዜ። ቻው ቻው።